በሉ ለኔ ነግራችሁኝ ሁሉ አንድ ሰዓት ታስቀሩ ለዘመዶቻችን ነገሯቸው። አልስተራሪ ባላግራስ ሮያ ሰነበታቸው ማሽከሮቻቸው አደግድገው ወተራ እንደቆሙ ከግራ ወደ ቀኝ ከቀኝ ወደ ግራ ባይናቸው ገልፈው ከአምስቱ አሽከሮች ማን እንደሚናገር ሰበሳቸው ሲታዩና አንተ ተናገር ሲባባሉ መልኮ ተናገሩ እድሜ ለቀኛ አዝማጫ ካሉ እድሜ ለክብሬና ለጥሜ ታጥቆ ለቆመው ወንድሜ ለቀኛ አዝማጫ ካሉ ማላገር ከቡልቴ የሚያገኘውን እንጀራ እየበላ ጠግቦ ጉሹን እየጠጣ ሰክሮ በአደባባይ እየሰደበኝን ያዋረደኝን እኔ ሽሮ በጉልቴ ያበጀ በላውን መሾሙን ይህን ሁሉ ጉድ ለዘመዶቻችን ነገሯቸውና ከወንድሜ ከቀኛ አዝማጫ ካሉ ጋር ይፈዱ አሉ ፊታውራሪ። የገዛ ንግግራቸውን በሰሙ መጠን ስሜታቸው ምርር፣ ንግግራቸው ክርር እያለ ከዚያ ከአምስቱ አሽከሮች መካከል ደስታ የሚባለው ለነገሩ መግቢያ እንዲሆነው እነሱ እንዴት እንደተያዙ ለመናገር ሲጀምር አንተ ነው እያዝ አልጠየቅኩም። እናንተ ብትያዙ ባትያዙ ጉዳይ አይደለም፣ እኔ የጠየቅኩ ሌላ ነው አሉ ፊታውራሪ አቋርጠው። ወዲያው ደስታ የጌታውን ቁጣ ስላየ ደንግጦ ድንግርግር ሲለው ፈረደ የሚባለው ጮሌ ጓደኛው ተመለከተና ካፉ ነጠቅ አድርጎ መቼም በሶስቱ ጉልቶቻችን ከሚኖረው ህዝብ ከህፃናትና ከበሽተኞች በቀር ወንድ የተባለ ሁሉ በአንድ ላይ ተሰብስቦ በጌቶች ላይ ያወርደው የነበረውን ስድብና እርግማን እንኳን ሁለተኛ ደግሞ ለመናገር መጀመሪያም ለምን ሰማው ያሰኛል። ስለዚህ ባልናገር ይሻላል። ብቻ ከስልቡም ከርግማኑም በኋላ የሚጣሉ ሰዎች ቢኖሩ ነገራቸውን እዚያው የዘመዳኞች እየመረጡ እንዲጨርሱ እንጂ ተካሰው ወደ ጌቶች እየመጡ ዳኝነትና ውርርድ እንዳይከፍሉ በምንም ምክንያት መተያያና እጅ መንሻ ወይም የአመት ባል መዋያ ይዞ ወይም ቤትና አጥር ሰራለሁ ብሎ ወደ ጌቶች አንድ ሰው እንዳይመጣ ከውስጥም ሆነ ከውጭ ሌባና ቀማኛ ቢነሳ ለሶስቱም ጉልቶች የጎበዝ አለቃ ሆኖ የተሾመው አበጀ በለው የተነሳውን ሌባና ቀማኛ አድኖ እንዲይዝ ካበጀ በለው ያመለጠ ሌባና ቀማኛ ቢኖር አገር ተሰብስቦ በውስ አውጥቶ ለጎበዝ አለቃው እንዲያስረክብ ከዚህ ወጣ የሚሰራ ሰው ቢኖር እንደ ካሃዲ እንደ አገር ጥላት ተቆጥሮ ቢታመም ጠያቂ ቢሞት ቀባሪ እንዳያገኝ ከተወሰነ በኋላ ከበተክሲያን መጣፍ ወጥቶ ሁሉም መጣፉን እየጠፋ ማለና በመጨረሻ ቄሱ ተነስተው ከዚህ ከማላችሁበት ብትወጡ ወግዝ ከማሪወስ ብለው ገዘቱ። ብቻ ቄሱ ተገደው ነው አሉ አለና ከጓደኞቹ መካከል እንደቆመ በተናገረው መስማማታቸውን ለማረጋገጥ ዞር ወር ብሎ ሲያያቸው ጓደኞቹም እያንዳንዳቸው ግንባራቸውን ወደ ላይ በመግፋት በተናገረው ሁሉ መስማማታቸውን ስለገለጹለት ገድሎ እንደተመለሰ አዳኝ ኩራቱ ለሁሉም ጎልቶ ታየ። አይደለም ቀኛ አዝማች አሉ ፊታውራሪ በቀኛ አዝማች አካሉ ላይ አይናቸውን ፍጥጥ አድርገው ተክለው። አዎ ሰማሁ፣ እጅግ የሚያሳዝን ነው። አንተማ ደስ ይበልህ እንጂ ምን ያሳዝናል? እኔ ስዋረድ ከአባቶቼ ጀምረን ደማችንን ባፈሰስንበት ላባችንን በጠመቅንበት ጉልታችን ባላገር ሹምሽር ሲያደርግበት ባላገር እኔን ሽሮ አበጀ በለውን ሲሾምበት ደስ ይበልህ እንጂ ለምን ታዝናለህ? የእሱ ጥቅም መጉደልና የእሱ መዋረድ የሚያሳዝነኝ ወይም ደስ የሚያሰኘኝ መሆኑን ከእግዚአብሔር ሌላ የጋራ ዘመዶቻችን ስለሚያውቁ እሱን እንተውና ይልቅ አሁን ስለደረሰው ችግር ብንነጋገር ይሻላል። ለምን እንተዋለን? ይገለጽ እንጂ። የያዟቸውን እስረኞች እባክህ ለእኔ ስትልቀቅልኝና ነገሩን ክብርህም ጥቅምህም በማይጎድልበት መንገድ እኔ ጨርሰዋለሁ ብለህ አስለቀቀህ ከዚህ ሄደው ባላገሩን እንዲያሸፍቱ አደርጋቸው። እዚህ በተሰበሰቡት የጋራ ዘመዶቻችን ፊት ለምን አስጨንቀህ ያስለቀቅሃቸው ባላገሮች መሆናቸውን
آگر سب سو آدم از در رو آن کل دیگه کمتر سوی تم تار گره هم تم بینم زمروش نه چون زیار لو تیفر رو اش انگریش نیم می من نگرو آل لنگی نا ناش کرو چند گزه اوچی کوئیو آلو کنی از ما چا کلو ناش کرو چکو تو آلا آئیو فتاوراری آلو کتلو نا آئیو እኔ እሱም ቤት ለመስራት እሱ ለማፍረስ ስንታገል እድሜያችንን እንደገፋ ነው። ከእሱ በቀር እዚህ ከተሰበሰቡት ሁሉ የማውቅ የለም ብለው ሊናገሩ የፈለጉትን ተናግረው ሳይጨርሱ አትስደበኝ አትስደበኝ፣ እብድ ብቻ ነው የገዛ ቤቱን የሚያፈርስ፣ እኔ እብድ አይደለሁም የገዛ ቤቴን የማፈርስ፣ አትስደበኝ ልባርግ አሉ ፊታውራሪ በቁጣ ቀኝ አዝማችን አቋርጠው። የጋራ ዘመዶቻችን ይፍረዱን ብለው የለም። ታዲያ እኮ እሷን ሰምተው እኔንም ሳይሰሙ ሊፈርዱ አይችሉም። ወዲያውም ከእንግዲህ ወዲያ በሰው ጉዳይ እንዳልገባ ስለወሰንኩ የመጨረሻ ቀን ነውና ይህን ውሳኔ ለማድረግ ያስገድደኝን በዘመዶቻችን ፊት እንድናገር ትንሽ ይታገሱኝ። አንተ በእኔ ጉዳይ አልገባ እንደሆነ ምንኛ ተጎዳ ባክ። እኔ መሸሻ ከፈለግኩ እንደ አንተ በንብረቴ በጉልቴና በርስቴ አዞ እንደ አንተ በእኔ ምክንያት ታውቆና ተፈቶ ተከብሮ ለመኖር የሚመኝ እንደ ሳር ቅጠል ብዙ መሆኑን አታውቅም? ዛሬውን ቄስ መነኩሴ አማላጅ ልኮ እግሬን ስሞ ለመሾም የሚመኘው ብዙ መሆኑን አታውቅም? አንተስ ብትሆን ለምንህ አስጨንቀህ ነው እንጂ ለምኛ ለሾምኩ ወየው ጉድ። ርስት ጉልቶን ለማስተዳደርና ነገረ ፈጆ ለመሆን እኔ ለምኜ እንጂ እሱ ለምነውኝ የገባሁበት አጣ ለመሆኑ እውነት ሆኖ ብቻ በሱ ምክንያት እንድታወቅና እንድከበር ወይስ ከሱ ደሞዝና በል እንዳገኝ ይመስሎታል? አይደለም ልትጸድቅ ነው። እኔ እንደካማውና ከረጎደሎን ረስተ ልትጸድቅ ነው። የለም ደካማና ከረጎደሎ ስለሆነ አይደለም፣ እንዲያውም ያለቀጥ ብርቱ ስለሆነ ነው አሉ ቀኝ አዝማች ትንሽ ፈርጥም ብለው። በጎልማስነቱ ጊዜ የነበረው ጀግንነቱና ኃይለኛነቱ በስህተት መንገድ ስለመራውና ረዳት የሚያስፈልገው መሆኑን ስለተረዳው ነው። እንዴ አሉ ፊታውራሪ ቀኝ አዝማች አካሉ ምንም ቢጠሏቸው ስለ ጀግንነታቸው ምስክርነታቸውን በማረጋገጣቸው በጣም ሻክሮ የነበረ ልባቸው ትንሽ እንደመለስለሳለና በጎልማሳነቱ በፈረስ በቦክስ በተኩስ ተወዳዳሪዎቹን በማሸነፎ በጦር ሜዳ ሄደው ጠላቶቹን ድል መምተው በመመለሶ ሰው ሁሉ ሲያደንቆ ሲያከብሮ ሲፈራው ጊዜ ለምነው ሳይሆን ተለምነው የጠየቁትን ብቻ ሳይሆን ያልጠየቁትን ጭምር ሲያገኙ ጊዜ እግዚአብሔር በሰፊ መሬቱ ከሷ በቀር ሌላ ፍሩንና ጥቅሙን የሚወድ ሰው እንዳልፈጠረ፣ ሰው ሁሉ የሷን ፈቃድ ለመፈጸም እንጂ ራሱ ፈቃድ የሌለው ሆኖ እንደተፈጠረ በሙሉ ልቡ አምነው በዚሁ ልመራ ብለው ተነሱ። በዳኝነት ወንበር ቢያስቀምጦ በሕግ ፈንታ ፈቃዱን ሕግ አድርገው ልፍረድ አሉ። ሀገር ቢሰጥዎ በሕግ እንዲያስተዳደሩትና እንዲጠብቁት የተሾሙበትን ሕዝብ እንደ ቀማኛ ይዘቱ ጀመር። እንዲያው ባጭሩ ሕዝብ የጠላው እግዚአብሔር የጠላው መሆኑን ማወቅ አቃተው። ስለዚህ ያደንቆ ያከብሮ የነበረው ሰው ሁሉ ይጠላው ጀመር። ሁሉም ሞቷን ያለዛም ሽሎቶን አጥብቆ ፈለገ። የዚህ መጨረሻ ምን ሆነ? መጨረሻውን ሁላችን እሷ ጭምር እናውቃለን። ከዳኝነት ወንበርና ከሹመት ታግዶ በርስት ጉልቶ ብቻ እንዲወሰኑ ተደረገ ተጋዙ። ብቻ ይሁሉ ትምህርት ሳይሆኑ መቅረቱ ለዚህ ሁሉ በራስ ወጥታት ሌላ ምክንያት እየፈጠሩ ሌላ ሰው ሲወቅሱና ሲያማርሩ መኖሮ ያሳዝናል። ያን ጊዜ ነው ያስታውሱ እንደሆነ ሹመት ይቀርቦ ርስት ጉልቶ እስካሉ ለሶ ካለፉ በኋላ ለተከታይ ትውልድ እንዲተላለፍ ለማድረግ ባጠገቦ ሆኜ የመከርኩ በደና መንገድ ለመብራት የሚችል መስሎኝ የርስቴ ጉልቶ አስተዳዳሪና ነገረ ፈጆ እንደሆነ የለመንኩ። ከመልካም አባቶች ወረዱ ጉልቶች በሶ ጊዜ እንዳይፋቁና ከሶ በኋላ የሚከተሉት ትውልዶች ያለ ጥፋታቸው ቦታ የሌላቸው ከንቶች ሆኖ እንዳይቀሩ ነበር። ለምኜ ጣጣ ውስጥ የገባሁ እንጂ እሶ እንደሚሉት የሶ ሹም በመሆን ለመከበር ወይም ደሞዝ ለማግኘት አልነበረም። ከሶ እንኳን ደሞዝ ከጭቅጭቅና ከጥል በቀር እግዚአብሔር ይስጥልኝን እንኳን አግኝቼ እንደማላውቅ እሱም ያውቃል። አሁን ይሁሉ ከንቱ ሆነ። ከአንድ ወገን እሶ እንደ ልቤ አልዘረፉም ብለው ሲወቅሱኝ፣ ከሌላ ወገን
አሸንፈውኝ በባላገር ላይ ለሚያደርጉት ግፍ እኔ አላፊ ሆኜ ስቀርብ ባላገር ሲወቅሰኝ ለሚሰሩት በደል ሁሉ መሸፈኛ ሆኜ የባላገር ወቀሳና አቤት እንደ ሳት ይገርፈኝ ክርስቲያን ነክሼ የደከምኩበት ሁሉ ከንቷል። ይህን የሚያሳዝነኝ የሱሮ መሰደብና መረገም ምችን ያህል አያሳዝነኝም። አሉ ቀኝ አዝማች የቀኝ ፊት ጣታቸውን ጥፍር በአውራ ጣታቸው ጥፍር አፋጭተው ጨረስ ወይስ የቀረ ስድብ አለ? የረሳው ስድብና ዘለፋ አለ እንደሆነ እየፈለግህ ጨምርበት። አሉ ፊት አውራሪ ራሱን ቀና አድርጎ እውነቱን ፊት ለፊት የሚነግሮን ለዘለቃ ጥቅሞና መልካም ስሞ በማሰብ ከሶ ፈቃድና ምኞት የተለየ ምክር የሚሰጥ ሆኖ ሁሉ እንደ ሰዳቢና እንደ ዘላፊ የሚቆጥሩ በመሆኑ ነው እንጂ አልሰደፈውም አልዘለፈውም። ሲያጣላኔ ኖረም ይሄ ነው። ምናልግድ የለም እግዚአብሔር መልካም ምላስ አድሎሃል። ራስህን መልአክ እኔን ሰይጣን አስመስለህ በርስተ ጉልቴ ስታዝ ስትሾም ስትሽር የኖርኸውን ምንም ዋጋ የሌለው አድርገህ አንተ ለእኔ የዋልሆን ውለታ ብቻ ዳር ድንበር የሌለው አድርገህ ውሸቱን ወደ እውነት እውነቱን ወደ ውሸት ለዋውጠ ስትናገር መላስህ ትንሽ እንኳ አይደናቀፍ። መልካም ምላስ ታድልሃል። ብቻ ምንም ያክል መላስህ ነገር መስራት ያውቅ ይህ መላስህ አሳምሮ የሠራ ሁሉ እውነቱን ሊሸፍነው አይችልም። እውነቱ ስትሠራው የኖርኸው ሁሉ አንተ ተወደድ ተከብረህ እኔ እንድጠላ እንድናቅ ለማድረግ መሆኑ አሁን የደረሰው መድረሱ ነው። የማይካደው ዋና ምስክር ይሄ ነው። ነገር ማሳምሮ አይደለም። እውነቱስ ሌላ ነው። አሉ ቀኝ አዝማች ትንሽ ፈርጥም ብለው ምን ከሁሉ አስቀድሞ ከባላገር የሚፈልጉትን ብዙ ከመንገድ የወጣ ነገር ከሶ ጋር እየተጣላሁ እንዲቀርብ አይሆንና እኔን አሸንፈው ወይም እኔ ሳላውቅ በጎን የሚያደርጉትን የማይገባ ስራ እኔ በስተት ያደረግኩት መስዬ ባላገሮችን በማባበልም በመደለልም እንዲለዝቡ ባላደርጋቸው ኑሮ ይህ አሁን የደረሰው ገና ድሮ ይደርስ ነበር። ሁለተኛ አሁን የደረሰውንም ቢሆን እንዲደርስ ያደረጉ እርሶ ነው እንጂ እኔ አይደለሁም። እዚህ በተሰበሰቡት ዘመዶቻችን መካከል እኔ ባላገሮችን አለዝቤ ነገሩን በሰላም እንዲጨርሰው ተስማምተን እስረኞች ከተለቀቁ በኋላ እንደ ልማዶ በጎን አሽከሩን ታምራትን ልከው ከሶስት ወር በኋላ ስድስት ፍሪዳ ያላመጣችሁ እንደሆነ መቻያ ልኬ አዘርፋችኋለሁ ብለው የባላገሮችን መላክተኞች አሰራሯቸው። ይሁት ይህ ነው ይህን ሁሉ ያመጣ ይህ ነው እውነቱ። ብቻ የሚያስገርመው እሶ ስህተት ሰርተው በአጋጣሚ ውጤቱ ያማረ እንደሆነ ይፈክሩበታል። ያላማረ እንደሆነ ለስህተቱ አላፊ የሚሆን ለላሰው ይፈልጉለታል። እስከ ዛሬ ለስህተቱ ሁሉ መሸፈኛ አላፊ በመሆን ወደ ፈለግኩት አላማ የምደርስ መስሎኝ ብዙ መከራ ተቀበልኩ። ነገር ግን ይህም ሁሉ ሆኖ ከሶም ከባላገርም ጋር ከመጣላት በቀር እንደተመኘሁት ጉልቶቹን ለተከታይ ትውልድ እንዲተላለፉ ለማድረግ የማልችል መሆኔን ስለተረዳሁት ጥንት የተሰሩ ጉልቶች ሲፋቁ ለአላፊነቱ ተካፋይ መሆን አልፈልግምና ለርስት ጉልቶ አስተዳዳሪና ነገር ፈጅ የሚሆን ሰው ይፈልጉ። አንተ ስላላስተዳደርካቸው ነው ጉልቶች የሚፋቁ። ምነው ራስን እንዲህ አንቷለው እባክህ? አሁን እንደሚሉት የአመት በዓል መዋያ ካልሰጣችሁኝ ብለው ባላገሮችን ሊዘርፉ ከሄዱና በእንዲህ ያለው የማይገባ ዘረፋ መካከል ደም ከፈሰሰ ጉልቶቹ እንደሚፋቁ አይጠርጥሩ። ይህ አዲስ አይደለም፣ ብዙ ጊዜ ትደርስ የታየ ነው። አንተ ስትነግስ ከጉልትህ ዳኝነትና ውርርድ በላህ ብለህ መታያና የአመት በዓል መዋያ ተቀበልክ። በጉልትህ የሚኖረውን ህዝብ አዘህ ቤትህንና አጥርህን አሰራህ ብለህ ጉልቶችን ትብቃለህ። እስከዚያ ድረስ ግን እኔ መሸሻ አፈር ሳይጫነኝ እንኳን ጥይት የሚገባበትንና የሚወጣበትን የማያውቅ ባላገር ማንም ቢሆን ይህን ሁሉ የሚከለክለኝ እንደሌለ ታያለህ። እስቲ ለእኛም ትንሽ ፋታ ስጡንና እንነጋገር እንጂ አሉ አዛይ ደስታ ቀኝ አዝማች አካሉ መልስ ለመስጠት ሲቃጡ። ነገሩን ከፊታራ ያፍ ቶሎ ተቀበሉና እዚህ አሉ ቀጠሉና እዚህ የተሰበሰብን እኮ ባላገር ስላነሳው አድማ ተመካክረን የሚበጀውን ለማድረግ ነበር እንጂ አድማ ተበሳይቶ ያላሰበውን ክፉ ነገር ቢናገር እንኳ የተበሳጨበትን ምክንያት ተረድተህ መታገስ ነበረብህ እንጂ ስራውን ለቃለሁ ማለት ላልተገባ
ዛሬ ተበሳይቶ ያላሰበውን ቢናገር ያላንተ እርዳታ እሱ ከባለ ሀገር ጋር ተጨቃጭቆ ኩናህል እንኳን እንደማያገኝ ሁላችን እናውቃለን። እሱም ሁልጊዜ የሚናገረው ነው የዘመድ ወዳጅ ከባዕድ ወዳጅ የሚለየው በርቶ ችግር በደረሰ ጊዜ ነው። እንደሚባለው ተረት አሁን የተፈጠረው መጥፎ ችግር ተወግዶ ነገሩ ድሮ ወደ ነበረበት እስኪመለስ ድረስ እንኳን አንተ በስራው ላይ ቆየኸው እኛም ሁላችን የምንተባበረበት ጊዜ ስለሆነ ስራው አለቃለሁ ማለት ብርቱ ጥፋት ነው ብለው ሲጨርሱ በፊታውራሪ ፊት ለአጭር ጊዜ ቦክ ብሎ የነበረው የደስታ ጽዳል እንደገና ትንሽ በትንሽ ደብዘዝ እያለ ሄዶ ሲጠፋ ይታይ ነበር። የለም አዛዥ፣ የዘመድ ጥልና የቁምጥና በሽታ ጎልቶ ከታየ በኋላ ድኑ አይድንምና ይልቅ በዚህ ላይ ጊዜያችንን ከማጥፋት የተነሳው ችግር የሚወገድበትን ዘዴ እንነጋገር። አሁን በእኔ የደረሰው ወዳጅህ እንዲጠረጥርህ ብትፈልግ አገልግሎትህን ያለ ዋጋ አቅርብለት የሚባለው ተረት ነው። አሁን ፊታውራሪ ሲናገሩ እንደሰማችኋቸው ይህን ያክል ዘመን አገልግሎቴን ያለ ዋጋ ያለ ምስጋና እንኳ መስጠቴ በሳቸው ከሳራ ለራሴ መወደድን መታወቅንና መከበርን ለማስረፍ መስሎት አያቸው። የዛሬ ለእናንተ እንግዳ ቢሆንባችሁና በቁጣ ተገፍተው ያላሰቡትን የተናገሩ ይመስላችሁ ለእኔ እንግዳ አይደለም። በየጊዜው በየምክንያቱ ሲያሰሙኝ የኖሩት ነው። ወዲያውም ሰው ሲቆጣና የአእምሮን ልጓም መያዝ ሲያቅተው የሚናገረው ነው የእውነተኛውን ስሜቱን የሚገልጸው። ስሜቱን ለመግታትና መርጦ ለመናገር በሚችልበት ጊዜ የሚናገረው አይደለም። ያልሞላ ተርፎ አይፈስም የሚባለው ተረት ለዚህ ጥሩ ምሳሌ ነው። ስለዚህ ወንድማማች በጭራሽ እንዳንቆራረጥ ለርስት ጉልታቸው አስተዳዳሪና ነገር ፈጅ የሚሆናቸው ሌላ ሰው ቢፈልጉ ለእሳቸውም ለእኔም የተሻለ ነውና በዚህ አታስቸግሩን አሉ ቀኛዝማች። አይደለም እኮ ቀኛዝማች፣ አሁን ጥል ሳይነሳ ወይም የተነሳው ጥል ሳይከር እሱ በስራው ላይ እንዳሉ ሄደው ነገሩን ካላበረዱት ብለው ባላም በራስ ምትኩ ሊናገሩት እየፈለጉትን ሳይጨርሱ ወየውት እንዲያው ለመሆኑ ዳግመኛ ቀኝ አዝማች አካሉ በርስት ጉልቴ እንዲደርስ እኔ እሺ የምል ሆኜ ነው እሱን የምትለምኑት? ከቶ ምን ያለውን ዘመን አመጣብን ጌታዬ። እኔ ባለ ርስት ባለ ጉልቱ ሿሚው ሻሪው ተቀምጬ ተሿሚው ተሸላሚው ተሻሪው እባክህ ሹመትን አስልቀቅ እየተባለ ይለመናል። ብዙ ሰዓት ደግሞ ነገሩን ባጭሩ ቁርጥ አድርጌ ልንገራችሁ። ዳግመኛ ቀኝ አዝማች አካሉ እንኳን የሰው የታወት አማላጅ ይዞ ቢለምነኝ በርስተ ወጉልቴ ትውር ብሎ አይደርስም። ሹም በተሾመበት ቦታ ብዙ ጊዜ ከቆየ ሿሚው ባለቤቱ እየተረሳ ሹሙ ባለቤት የሚሆን መሆኑን እያወቅኩ ለጉልቴ ባለቤቱ እኔ መሆኔ እስኪረሳና አሁን የደረሰው እስኪደርስብኝ እሱን በሹመቱ ላይ ማቆየቴ ጥፋተኛ መሆኔን ደህና አድርጎ አስረድቶኛል። ይህ ነው ጥፋት፣ ሁለተኛ ግን አልደግመውም አሉ ፊታውራሪ ምርር ብለው። ይህማ ቅድም ቀኝ አዝማች እንዳለው የገዛ ቤትህን ልታፈርስ ታጥቀህ ተነስተሃል ማለት ነው አሉ አዛዥ። እንዴት አንተም ሁላችሁም ከእሱ ጋር ከቀኝ አዝማች አካሉ ጋር አድማችሁ ልትሰዱ ወይ የመጣችሁት? እኛስ በአንተ ላይ የታደመውን አድማ የምናፈርስበትን መንገድ ነበር የምንፈልገው። አንተ መንገዱን እያጠፋህ አስቸገርከን እንጂ አየህ ፊታውራሪ፣ የአመት በዓል መዋያ ካልሰጣችሁኝ ብለህ ከባለ ሀገር ጋር ስትዋጋ ደም መፍሰሱና ነፍስ መጥፋቱ ስለማይቀር ይህ ከዛሬ ቀደም ሹመትን ካሻረ ምክንያት ጋር አንድ ላይ ሆኖ በስተርጅና ክፉ ነገር ያመጣብሃል። ስለዚህ ነገሩን ቶሎ ማብረድ ያስፈልጋል። ነገሩንም ማብረድ የሚችለው የባለ ሀገሮችን ባህሪ ስለለመደው ቀኝ አዝማች ነው። ቤትህን ታፈርሳለህ ያልሁ ነገሩን ማብረድ የሚችለውን ሰው አይደርስብኝ ስላልክ ነው። ነገሩን ማብረድ የሚቻል ከሆነ እኔ በስራው ላይ ብቆይም ባልቆይም ልዩነት የለውም እኮ አዛዥ፣ ከመካከላችሁ ከአንድ ወይም ሁለት ሰዎች ጋር አብረን ሄደን ባላገሮችን መምከርና ሀሳባቸውን እንዲለውጡ ለማድረግ መሞከር እንችላለን። ባላገር ብለው ቀኝ አዝማች አካሉ ባላገሮች የሚለዝቡበትን መንገድ ለመግለጽ ሲጀምሩ፣ በሉ በቃችሁ እንግዲህ ስለ ምክሩም ሆነ ስለሌላው እግዚአብሔር ይስጥልኝ፣ ሀሳባችሁን አወቅኩ፣ የምትፈልጉትን አወቅኩ፣ ብቻ ሁሉም የማልቀበለው ነው።
ድሮውንም ቢሆን ለባላገሬ ልብ ልብ እየሰጠ በማዘዝ ፈንታ ባላገርን እንለምን እያለ እንዲህ ያለ ችግር እንዲፈጠር ያደረገ ቀኝ አዝማች መሆኑን እናንተ ባታውቁን ያውቃል። ባላገር ሲታዘዝ እንጂ ሲለምን አይቼም ሰምቼም አላውቅም። ስለዚህ ለጉልቴ ገዢ ወይስ ለማኝ መሆኔን ለይቼም አውቅበት ጥሩ አጋጣሚ ገጥሞኛልና ይህ መልካም አጋጣሚን ያመልጠኝ ይፈልጋለሁ። ከእናንተ ማንንም ሳልሻ እኔ ከአሽከሮቼ ጋር ሄጄ እኔ ገዢ ባላገር ተገዢ መሆናችንን እንዳዳግም አድርጌ ለባላገር አስተምሬው እመጣለሁ አሉ ፊታውራሪ አቋርጠው። ፊታውራሪ መሸሻ ዘመዶቻቸውን የሰበሰቡት ቀኝ አዝማች አካሉን በዘመድ ፊት ወቅተው ካሰቀሱና ካስፈረዱባቸው በኋላ ባላገሮችን ወቅተው ስለሚያስገብሩበት ዘዴ ለመመካከር ነበር። ነገር ግን የተሰበሰቡት የጋራ ዘመዶች ፊታውራሪ እንዳሰቡት ቀኝ አዝማችን ወቅተው ስራቸውን እንዲለቁ በመፍረድ ፈንታ ባለፈው የሰሩትን አመስግነው ወደፊትም እንዲቀጥሉ ልመና ስለገቡና ከባላገሮች ጋር የተነሳውም ጥል በጦር ፈንታ በሰላም እንዲያልቅ ስላሳሰቡ ሁሉም ከቀኝ አዝማች አካሉ ጋር ያደሙባቸው መስሏቸው እናቱ ቀጣው ለቤቱ ታወደ አባቱ ሄዶ አባቱም እንደቀጣው ወይም እንደተቆጣው ዛን ሆድ ባሳቸውና መንፈሳቸው በዘመዶቻቸው ሁሉ ላይ ሸፍቶ መነጫነጭ ስለጀመሩ የተሰበሰቡት ሁሉ የሚያደርጉት ቅጡ ጠፍቷቸው ዝም ብለው እስበሳቸው ታዩ ዘመር። ከዚያ አባ ሞገሴ ሲፈሩ ሲቸሩ ተነስተው ጌቶች አሉት ሁሉ አንድ እንኳ ስህተት የለውም ሁሉም እውነት ነው። እግዚአብሔር ጌታን ከደሃ ገዥን ከተገዥ ለይቶ ሲሰራ ጌታው ገዥው ፍርድ ቢያጎድል ደሃ ቢበድል ጠያቂው መንግስት ከዚያም በላይ እግዚአብሔር ነው እንጂ ደሃ አቤት ከማለት አልፎ የሚተዳደርበትን ህግ ደንግጎና ፈራጅ ሆኖ አያውቅም። አሁን ባላገር አድሞ የሚሰራው ከተጋበቀር ሌላ ስም የለውም። መታና መትባል መዋያ ጥንት ያልተሰራ ነው የምትሉት እውነት አይደለም። ይህ ቆም ራቀ ከቅድመ መሲያ እግዚአብሔር ሲል መጽሐፍ እግዚአብሔር ቀብቶ በሾመው ፊት ባዶ እጅን አትቅረብ ማለቱ ነው። አንድም ያልተሾመ ተራ ሰው ወደ ተሾመ ጌታ በመትባል እንኳን አደረሶ ሊል ወይም ችግር ገጥሞት ችግሩን ሊያመለክት ሲቀርብ መታያያ እጅ መንሻ መባ የአመትባል መዋያ ይዞ እንጂ ባዶ እጁን አይቅረብ ሲል ነው። ስለዚህ የአመትባል መዋያ እና መታያያ መጽሐፍ ያዘዘ መሆኑ የታወቀ ነው። ነገር ግን ምንም እንኳ ባላገሮች አጥፊዎች በሆኑና ጌቶችም የተቆጡበት በሚገባ ቢሆን እንግዲህም ከደሃ ጥፋት ከጌታ ምህረት ተለይቶ አውቅምና ጌቶችን የምንለምነው ነገሩን እንዲተውት ነው። መቼም ከዋቸው እንግዲህ አሉ ፊታውራሪ አቋርጠው። ያቸው ደህና ቀጥ ብለው መጥተው ለመጨረሻ ሲደርሱ እንደምሳር እጀታ ሲቆለመው ባላገሮች አጥፍተዋል በድለዋል አንተ ተበድለሃል ነገር ግን የተበደልከው በዳዮቹን ማባበል መለመን ይገባሃል ይህ ነው ፍርድ አዋቂው አባ ሞገሴ የሚሉት አይደለም ይበሉ ሰማኖ በማያውቁበት ስራ ገብቶ አይዘባርቁ ይቀመጡ። በድለዋልና ይማሯቸው አልኩ እንጂ ለምኗቸው አላልኩ መኮርየቶች በማውቀው ነገር ገብቶ አስቸግሮ ዝም ይበሉ ብየታለሁ አሉ ፊታውራሪ እንደተቆጡ። እናንተ አልገባችሁ ብሎ ነው እንጂ ፊታውራሪ እኮ የሚሉት አለ ጉዱካሳ። አባ ሞገሴ ደንግጠው ሲቀመጡና ሌሎችም የሚናገሩት ናቸው ስለሳቸው ሲፋጠጡ ተመልክቶ እንደ ልማዱ እየሳቀ ፊታውራሪ እኮ የሚሏችሁ እግዚአብሔር አስተስቶ አለ ጊዜ አለ ቦታ የፈጠረኝ ሰው ነኝ ስለዚህ በሌሎች ዓለም በሌሎች ጊዜ ልኖር አይገባኝም የኔ ዓለም የኔ ጊዜ ድሮ ካለፉት ሰዎች ጋር ነውና እጄ ከባላገር ጋር ሲዋጋርሙትና ጥንት ካለፉት ሰዎች ከጓደኞቼ ጋር ልጨመር ነው ይሄ ነው አስተራቸው እንጂ ከብዙ ሺህ ባላገር ጋር ተዋግቼ ድል አደርጋለሁ ብለው አይደለም። ታዲያ እኔን አስተያየት የሚጠይቀኝ የለም እንጂ የሚጠይቀኝ ቢኖር የምፈርደውን ፍርድ ልንገራችሁ። የምፈርደው ፍርድ እንዲህ ነበር። ፊታውራሪ መሸሻ አርቲስት ጋር ለብሰው እንደገና ተወልደው ነው እንጂ ድሮ ከአራት ወይም ከአምስት መቶ ዘመን በፊት ከሞቱት ክፉ ሰዎች ያንዱ መንፈስ ናቸው። እኒህ ክፉ አሮጌ መንፈስ በአሮጌ ህይወታቸው በሰሩት ክፉ ስራ ወደ ገሃነም ሄደው ቅጣታቸውን በመቀበል ፈንታ አምልጠው እንደገና በአዲስ ስጋ ውስጥ ተሸሽገው መጥተው
ልክ በዛ ባሮጌ ህይወታቸው ለመዱትን ያደረጉ በዛን ጊዜ ይሰሩት የነበረውን ክፉ ስራ ሁሉ አንድ ሳይቀር እየሰሩ እስከዛሬ ድረስ ሰውን ሲሰቃዩ ኖሩ። በተለይ ባላገርን ከሁሉ የበለጠ ሲሰቃዩ ኖሩ። ስለዚህ ከሁሉ የበለጠ ግፍ የሰሩ በባላገር ላይ ስለሆነ ወደዚያው ሄደው ያ ግፍ የሰሩበት ባላገር ደብድቦ ሲገላቸው ይታየኛል። ይሄ ነው የኔ ፍርድ ሲል እየሳቀ እዚያ ከተሰበሰቡት አንዳንዶቹ ሳቅ መጥቶባቸው እንዳይስቁን ፈርተው እጃቸውን በፋቸው ላይ ያደረጉ ሲቸገሩ ይታዩ ነበር። ሌሎቹ ጉዱ ካሳ የሚለፈልፈውን ትተው የተፈጠረውን ችግር በያሳባቸው ያወጡ ያወርዱ ስለነበር እንዲያውም አልሰሙትም። ፊታውራሪ ጉዱ ካሳ በተናገረው ለመሳቅ አፋቸውን የያዙትን ዘመዶቻቸውን ሲያዩ ከሱ ይልቅ በእነሱ ተቆጥተው ምን ሳይናገሩ ተነስተው ወደ ልፍኛቸው ሄዱ። ከተሰበሰቡት ዘመድ ወዳጆቻቸው ጋር ተጣልተው በተለያዩበት ቀን ማግስት በሶስቱ ጉልቶቻቸው በሚኖሩት ባላገሮች ላይ ለመዝመት ሲነሱ ምሽታቸውና ልጃቸው ሌላው ይቀር እንኳን የረት ስንቅ ለማሰናዳት የአንድ ቀን ጊዜ እንዲሰጧቸው በግራቸው ወድቀው ለምነው አንድ ቀን አዋሏቸው። ወይዘሮ ጥሩ ባላቸውን ያን ዕለት ውለው በሁለተኛው ቀን እንዲነሱ ለምነው ለማሸነፍ የቻሉበት ከስንቁም ይልቅ ያ ሊነሱበት ያሰቡት ቀን ሮብ መሆኑን በማስታወስ ነበር። ምን ነው ጌታዬ፣ እንኳን ለጦርነት ለትንሽ ጉዳይስ ቢሆን እንደሱ ያለ ሰው በረው ቀን ይነሳል? እባክዎ ዛሬን ውለው ነገ ይነሱ። ነገ ሐሙስ ወዲያው የሚያመጡ ሚካኤል ሰኔ ሚካኤል ነው። እኛም ሌላው ቢቀር ያንድ ቀን ስንቅ አስተናግደን የተነሱ እንደሆነ እንደ ሁልጊዜው ቀንቶ ይመለሳሉ አሉ ወይዘሮ ጥሩ። ዘማቾችም ሆኑ አዳኞች ሮብና አርብ ከቤታቸው የተነሱ እንደሆነ አይቀናቸውም እየተባለ የሚነገረውን ፊታውራሪ ያምኑበታል። ብቻ ባላገሮችን ለመውጋት ከመቸኮላቸው ብዛት ልነሳበት ያሉት ቀን ሮብ መሆኑን ረስተው ነበርና ምሽታቸው ሲያስታውሷቸው ድንግጥ ብለው አሳባቸው እንደመመለስ ሲል በፊታቸው ላይ ታየ። ወዲያው የፊታውራሪን መለስ ማለት ከፊታቸው አንብበው እሜቴ የሚሉት እኮ እውነት ነው ጌቶች አሉ አባ ሞገሴ። በረቡዕ ቀን ለዘመቻ መነሳት ደግ አይደለም። ረቡዕ አይሁድ ጌታን ለመያዝ የመከሩበት ቀን ስለሆነ የካህዲዎች የአመፀኞች ቀን ነው፣ የጌታ ቀን አይደለም። ስለዚህ ዛሬን ውለው ነገ ይነሱ ይሻላል። እኔስ አንድ ቀን መሆን ባልሆን ምንም ልዩነት ስለሌለው ዛሬኑ እየነገ ብሄድ ግድ የለኝም። ብቻ የሚገርመኝ የባለ ሀገር አድማ እንደ ቁም ነገር ተቆጥሮ ሰውን ሁሉ የሚያክል ማሳሰቡ ነው። ባለጌ ባለ ሀገር ልቅጣ ብል እንደ ጦርነት መቆጠሩ ነው የሚገርመኝ። ያን ዕለት ሮብ ሴቶች ስንቅ ሲያሰናዱ ወንዶች ጠመንጃ ያለው 30-30 ጥይት እየተቀበለ ጠመንጃውን ሲወለውል ጠመንጃ የሌለው ጦርና ጋሻውን ሲጠራርግ ባልደራሶች የኮርቻ ከብቶችን አዛዦች የጭነት ከብቶችን ዕቃ ሲያጠባብቁ ውለው ሐሙስ የሰኔ ሚካኤል ዕለት ጉዞ ሆነ። ፊታውራሪን ከተከተሉት አሽከሮቻቸው 30ው ባለ ጠመንጃ 20ው ባለ ጦርና ጋሻ ነበሩ። ከነሱ ሌላ በባልደራሶችና በአዛዦች ክፍል ከብት የሚጠብቁና የሚጭኑ እንዲሁም ሌላ የመላላክ ስራ የሚሰሩ ጀሌዎች 10 ያክል ነበሩ። ስለዚህ በጠቅላላው 60 የሚሆኑ ወንዶች ከቤታቸው ጋር ሲዘምቱ ቤት ለመጠበቅ የቀሩት ወንዶች አዛዥ ዘሪሁንና ሞላ ባህሩ፣ ለከብት ጥበቃ ባላንዲሩ ገብሬ 2 ያክል ዘበኞች ነበሩ። በሴቶች በኩል ከእንጀራ ቤት የሀብትሽ እናት አመቴ፣ ከጠላ ቤት አድሜ፣ ከጠጅ ቤት ካሰች፣ ከወጥ ቤት ጌጤነሽ ሆነው በወይዘሮ የሰራሽ ግሩም አዝማችነት ዘመቱ። ወይዘሮ የሰራሽ ግሩም ከብዙ ጊዜ ጀምረው ፊታውራሪ ዘመቻም ይሁን አደን ሲሄዱ ተለይተው የማያውቁ አዝማች የጭንገረድ ናቸው። ከዘመቻ ወይም ካደን ሲመለሱም ሌሎች ጭንገረዶች በየርስቱና በየጉልቱ ቤት ተሰርቶላቸው ሲቀመጡ እሳቸው ዲማ ዋናው ቤት የወይዘሮ ጥሩ ምክትል ሆነው ይቀመጡ ነበር። በኋላ ፊታውራሪ በመሸምገላቸው ምክንያት የጭንገረዶቻቸውን ሁሉ ሲያሰናብቱ
የሰራሽን ማሰናበት አለቦ ከእንግዲህ ወዲያ ሷና ነኝ አብረን ባንድ ቤት አንቀመጥ ወይ ሷ ወይ እኔ ብለው ዋናው ምሽት ወይዘሮ ጥሩ ስላስቸገሩ በገና ጋር ይዛት ወይዘሮ ጥሩ ወይዘሮ የሰራሽ በጭራሽ እንዲሰናበቱ የጠየቁትን እንዲተዉ ፊታውራሪም ሁለቱን ሴቶች አብረው ማስቀመጣቸውን ትተው ለወይዘሮ የሰራሽ የተለየ ቤት ተፍተው እንዲያወጧቸው ተገላግለው እዚያው ዲማ ከዋናው ቤት ራቅ ባለ ቦታ ማረፊያ ቤት ተሰርቶላቸው ወይዘሮ የሰራሽ ቀለብና ደሞዛቸውን እየተቀበሉ ፊታውራሪም እንደ ድሮው ሁልጊዜ ባይሆን አንዳንድ ቀን እየጎበኟቸው ይቀመጣሉ። ፊታውራሪ ሳይሸመግሉ በዘመቻ ባይሆን ባደን ወይም በሌላ ምክንያት እቤታቸው ከሚኖሩበት በውጭ የሚኖሩበት ጊዜ ይበዛ ስለነበረ ከወይዘሮ ጥሩ ይልቅ ለወይዘሮ የሰራሽ ነበሩ። ከፊታውራሪ ጋር ወደ ውጭ በወጡ ቁጥር የበታች ካልሆነ የበላይ የለባቸው በወይዘሮ ጥሩ ፈንታ ምሽታክለው ምሽት መስለው ወንዱንም ሴቱንም አዘው እሜቴ ተብለው ደስ ብሏቸው ይኖሩ ነበር። መቼም ዋናው ነገር የጌቶች ሚስት እሜቴ መባሉ ነው እንጂ ሌላውማ ከሌሎች ይገኛል። ፊታውራሪ በሽምግልናቸው ምክንያት የድንኳን ኑሯቸውን በጭራሽ ትተው ቤታቸው መኖር ከጀመሩና ወይዘሮ የሰራሽንም የሚጎበኙበት አልፎ አልፎ ያውም አሽሟጣጭ በመፍራት ጨለማ ለብሰው በስርቆሽ ከሆነ በኋላ የወይዘሮ የሰራሽ ደስታም ያለፈውን የድንኳን ኑሮ በማስታወስና እንዲሁ አልፎ አልፎ በሚያገኙት ጉብኝት ተወስኖ ነበር። ሮብ ማታ ከፊታውራሪ ዘንድ አሽከር ተልኮ መጥቶ ባላገሮች ስላደሙ ፊታውራሪ ሊዘምቱባቸው መነሳታቸውንና እሳቸውም አብረው ለመዝመት ተሰናድተው እንዲያድሩ ጌቶች ማዘዛቸውን ሲነግራቸው ወይዘሮ የሰራሽ ለጊዜው የደስታ ድንጋጤ ሐሳባቸውን በታተነባቸውና የሚሉትንም የሚያደርጉትን ማጥተው ተርበተበቱ። ትንሽ ቆይተው ብቻ የተበታተነ ሐሳባቸውን እንደምንም ለማጠረቃቀምና ራሳቸውን ለመግዛት ሲችሉ ከተቀመጡበት ብድግ ብለው ተነስተው የመሰራቹን ላመጣው አሽከር ዋጋውን ከማለፊያው ጠላ አንድ ብርሌ ሰጥተውት ሲጠጣ እንደገና ቁጭ ብለው የሚመጣው የድንኳን ኑሮ ያለፈውን አንድ ባንድ እየጎተተ ስላመጣው አይናቸውን ሳያረግቡ ወደፊት ቦዘዝ አድርገው ተክለው ይመለከቱ ጀመር። በድንኳን ግብር ምላሽ ሆኖ አሽከሮች ሁሉ ከወጡ በኋላ እሳቸውና ፊታውራሪ ብቻ ይቀሩና ፊታውራሪ ከፍ ብሎ ተደልድሎ በተነጠፈላቸው መኝታ ላይ ቁጭ ይሉና ወይዘሮ የሰራሽ ከድልዳሉ በታች መሬት ቁጭ ብለው የጌቶችን ሱሪ ሲያወልቁ ከዚያ ሁለቱ ጎን ለጎን በድልዳሉ ላይ ተቀምጠው ከማለፊያው ጠጅ በማለፊያ ብርሌ እስኪበቃቸው ጠጥተው በዚያ ላይ ኮኛክ ደግመው ሁለቱም ደስ ሲላቸው ፊታውራሪ በልብስሽን አውልቂና በዚያ በኩል አልፈሽተኝ ዛሬ በጣም መርዶኛል ጀርባዬን እሺ ከሱ ከፍ ብለሽ ከኪ ዝቅ ብለሽ ጠቁሚ እሱ እንዴ የሚሉት ሁሉ ተዛላቸውና ያ ሁሉ ጥሩ ነገር እንደገና ታድሶ መጣባቸውና ያን ዕለት የሆነ መሰላቸውና አይናቸው ቦዞ ፊት ለፊት እንደተተከለ ልባቸውን ያሞቀው ደስታ በፊታቸው ወገግ ብሎ ይታይ ጀመር። እንዲህ ካለፈና ከሚመጣ ደስታ ጋር በልባቸው ሲጫወቱ እንዲህ ያለፈ ትዝታና የሚመጣ ተስፋ በራሳቸው ውስጥ ሲንጫጫና ሲያወካ መላእክቱን ያመጣው አሽከር ሁኔታቸውን እንደ ጉድ እየተመለከተ የሰጡትን ጠላ ጨርሶ ጠላይ ጥልኝ ብሎ ሲሄድ አላዩትም አልሰሙትም።